ተወልጅ ያደጉት አርሲ በቆጂ አካባቢ ነው። አጣን በቆጂ አትሌቲክስ መንደር እንደመሆኑ አመጣን ያንንም ጎል ለጎን ያካሄድኩኛለሁ። ጥላሁን በቀለ እሺ የሞላው ፎርም ላይ የሚወዱት ዘፋኝ ሲባል ሁሉንም ያለም ሙዚቀኞች ሁሉ ወዳለው ብላል። ምንድነው ምክንያት? ለኪነ ጥበብ ትልቅ ብር ስላለኝ። ስለዚህ የሚችሉትን የማይችሉትን ሁሉንም ነው የምትወደው? ጎበዞቹንም ሰነፎቹንም ሁሉንም ትወዳለህ? ስሜታቸውን ስለማደንቅላቸው። እስቲ እሺ እንግዲህ ሁለት ደቂቃ ሰጣለሁ። ኦኬ። ለሙዚቃ ያለህን ፍቅር በዛው ታሳያለህ። በጆች የዳስስኩ እንዳላጨዋውትሽ ሰው ከማይደርስበት ዝማንስ ጋራ ስር ነው ቤትሽ ጋራ ስር ነው ቤትሽ ጋራ ስር ነሽ መልካም ዝም ፍሬት ናቻን ኩም ቻካውድ ለምን ታገዘ ጋራ ስር ፍትደስ እሺ እሺ ይበቃል አይ ቲንክ ይበቃል ምክንያቱም ብርጭቆ ሳይነቃነቅ ድምጽ የለህም ልል አልችልም በጣም ኃይል ያለው ድምጽ ሁሉ አለ ኃይል ያለው ድምጽ አለ ግን ዘፈን ደግሞ ስሜት አለው ውስጡ አይደል ምናልባት ፍራቻው ይሁን ማንን ትፈራለህ አንተ ስንት አመት ነው እድሜ 21 22 ትልቅ ነው የምትመስለው ኦሪንቴሽን ሲሰጥ ነበርክ ያ ምንድነው የዘፈን ከው ዘፈን ሜጀሩ ምንድነው እንግልባት በኪቦርድ ካልተቃኘልኝ አሁን እኔ በራሴ እንዲህ ነው ሜጀሩ እየመናገር ይከብደኛል ዘፈኑን በጣም ልትወዳደርበት የመጣውን ዘፈን ሜጀሩ ምንድነው ትዝታ ሜጀር ነው ወይ ፈርስት ላይ ነው ያለው ሰከንድ ላይ ነው ምንድነው የሚለው ምንም ኦኬ ትንሽ ልትነባልኩ ነው ተስታ ሜጀር ላይ ነው ያለው በደንብ መዘፈን ያለበት ነው እና በደንብ አልዘፈንከው ቅላጼዎቹ ምናምን በጣም ብዙና ደስ የሚሉ ሁሉም ቦታ ተክትክትክትክ ያሉ ነገር ናቸው እና ግን እሱንም ማረጋጋትና በደንብ አርጎ እንዲሰማና ውበቱ እንዲወጣ ማረግ ላይ ነው የሚጎሉ ነገሮች የቴክኒክ ጉዳዮች ብቻ ናቸው ቴክኒኮቹን ደግሞ ደጋግመ በመዝፈን መታመጣቸው ናቸው ሁላችንም እኮ سنመጣ ያው ሳፋ ላይ ስንወድቅ ዘፈን አልጀመርንም ከዛ በኋላ ነው ግን የራስህ ነገር አለ የራስህ ነገር አለ ተጠቀምበት በጆቼ የዳሰስኩን በሽለላ መልክ ነው ያቀረብነው የራሱ ልዩ አቀራረብ ነው ቴክኒክ ከሆነ ነው ስለዚህ ቢጫ በቀይ ማስጠንቀቂያ እሺ በጣም አጥንታ ተዘጋጅተ መምጣት አለብህ በሚቀጥለው ሰዓት